ሰላም ጤና ይስጥልኝ እንደምን አላችሁ? በእያላችሁበት ሰላማችሁ ይብዛ። በዛሬው ቪዲዮ ለራት ማባያ ወይም ለሰላጣ ማባያ የሚሆን በጣም ቆንጆ ዳቦ በነጭ ሽንኩርት፣ ፐርስሊና ቀቤ ጥብስ አድርጌ ሰርቼ ይዤላችሁ ቀርቤያለሁ። አብራችሁ እንቆዩ። ወደ አሰራሩ እንሂድ። ለዳቦ መጥበሻው መጠቀማቸው 227 ግራም ጨው የሌለው ቀቤ፣ ሁለት ረጃጅሙ ዳቦ ወይም ፍሬንች ዳቦ፣ ፐርስሊ፣ ፓርሜዛን ቺዝ፣ ነጭ ሽንኩርትና ትንሽ ጨው መጠቀማለሁ። ከነጭ ሽንኩርቱ አንድ ራስ የሚሆን እጠቀማለሁ። ከፐርስሊውም ግማሹን በደንብ ጥብ አድርጌ አዘጋጅቻለሁ። ድቅቅ አድርጌ ከትፈዋለሁ። ፐርስሊውን ድቅቅ አድርጌ ከትፈዋለሁ። ቀቤውንም ለማቀላቀል እንዲመቸኝ ጎርጓዳ ሳህን ውስጥ በዚህ መልኩ አዘጋጅቻለሁ። ቀቤው ላይ ከተፈኩትን ፐርስሊ አድርጌ አቀላቅላቸዋለሁ። አንድ የሻይ ማንኪያ ጨው ጨምሬ በደንብ አቀላቅላቸዋለሁ። ነጭ ሽንኩርቱን በነጭ ሽንኩርት መጨፍለቂያ እየጨፈለኩ አደርጋለሁ። ድቅቅ አድርጋችሁ ከትፋችሁ ወይም ፈጭታችሁ አስገብታችሁ መስራት ትችላላችሁ። ቀቤውን ከፐርስሊው ጨውና ከነጭ ሽንኩርቱ ጋር በደንብ አቀላቅያቸዋለሁ። የማበስልበትን ትሪ በፎይል ሸፍኜ ዳቦቹን ለሁለት እኩል መሃል ለመሃል ቆርጣቸዋለሁ። ዳቦ ላይ ካዘጋጀሁት የቀቤ ውህድ አደርግበታለሁ። ከላይ ትንሽ ፓርሜዛን ቺዝ አደርግበታለሁ። ቺዙን ሳታደርጉትን በትሰሩት በጣም ቆንጆ ነው የሚሆነው። ሁለተኛውንም ዳቦ ተመሳሳይ መሃል ለመሃል እኩል ቆርጬ ከቀቤውና ከቺዙ ማድርጌ ማበስልበት ትሪ ላይ አደርጋለሁ። በሞቀ ኦቨን 450 ፋራናይት አድርጌ ለ10 ደቂቃ ነው ቶስት ማደርገው። ዳቦ ከ10 ደቂቃ በኋላ ይሄን ይመስላል። ቆንጆ ሆኖ ነው ቶስት የሆነው። እናንተ እንደ ኦቨናችሁ ደረቅ ማድረግ ከፈለጋችሁም ከዚህ በላይ ተጨማሪ ሰዓት ሰጣችሁ ቶስት አድርጉት። ዳቦ ዙሪያው ደረቅ ብሎ ውስጡ ለስለስ እንዳለ ነው ያለው። ለእራት ከፓስታ ጋር ወይም ከሰላጣ ጋር ሰርታችሁ ሞክሩት። በጣም ቆንጆ ነው። ሰርታችሁ እንድትሞክሩት እየጋበዝኩ ዛሬን በዚያ በቃው። በሌላ ቪዲዮ እስክንገናኝ ሰላም ሁኑ። ቻው።